የነጋብቻ ጥሩ ነው ወንጆሮ ላላገቡት ይግቡበት ነው ወይስ ምንድን ነው የምትይው? አዎ በደንብ ይግቡበት። ትዳር ማለት አለ አንዱ በቀደም ለት ነው ያየሁት። ትዳር ማለት ያልገቡት ለመግባት የሚጋፉበት የገቡት ለመውጣት የሚጋፉበት የከተማ ባስ ነው። ግጻፍ ነገር ያየሁት በዚህ አልስማማም እኔ። አንይማልስማም አንዳንዶች ስለ ትዳር መጥፎ ነገር በማውራት ያላገቡትን የማስደንገጥ ስራ ይሰራሉ። ለምን እንደሆነ አላውቅም። ያስፈራሯቸውና ትዳር እንዲፈሩ ያረጋቸዋል። አዎ እነሱ ኦሬዲ ስላዩት ነው። ለነገሩ የሁሉም ሰው ትዳር ጥሩ ይሆናል ማለት አይደለም። አዎ ለዛ ይመስለኛል። እንግዲህ መጥፎ ወይም ደግሞ ያጋጠማቸው መጥፎ ነገር የማጉላት ነገር አለ።